የኢትዮጵያን የጋራ የመወያያ መድረክ ኖርዌይ ህዝባዊ ስብሰባ ጠራ። የጥምቀት በዓል በኦስሎ ከተማ በደማቅ ሁኔታ ተከበረ። ሶስት ድርጅቶች በውይይት የጋራ አቋም መያዝ አስፈላጊ ነው ሲሉ ገለጹ። የሚሉትንና ሌሎችን ዜናዎች ይዤላችሁ የምቀርበው ሽፈራው አበበ ነኝ። ይህ የኢትዮ ኖርዌይ ቲቪ ሳምንታዊ የዜና ዘገባችን ነው። ከዝርዝር ዜናዎቹ ጋር መልካም ቆይታ። የኢትዮጵያን የጋራ የመወያያ መድረክ ኖርዌይ ህዝባዊ ስብሰባ ጠራ። ስብሰባው ጃንዋሪ 24 2016 ይካሄዳል። ስብሰባው ወቅታዊ ጉዳዮች ላይ ያተኩራል ተብሎ ይጠበቃል። ከስብሰባው ጎን ለጎን ድራማ እንደሚቀርብ ጥሪው ላይ ተገልጿል። ህዝባዊ ውይይቱ የሚካሄደው ኦስሎ ከተማ ሲሆን ለማንኛውም ሰው ክፍት ነው። በመጨረሻ ለሚቀጥሉት 2 ዓመታት ድርጅቱን የሚመሩትን ሰዎች ምርጫ እንደሚያደርግ ፕሮግራሙ ያሳያል። የጥምቀት በዓል በኦስሎ ከተማ በደማቅ ሁኔታ ተከበረ። ብፁዕ አቡነ ኤልያስ የአውሮፓ ምስራቅና ደቡባዊ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ መልአከ ምሕረት ዘላለም ታደሰ የፍራንክፈርት ዳርምስታድ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ ጀርመን፣ መጋቢ ሥርዓት ቀሲስ ተስፋዬ ደገፋ እና መጋቢ ሐዲስ ሮዳስ ከኢትዮጵያ፣ መምህር ሀብተ ማርያም ዳኛቸው በተገኙበት በደመቀ ሁኔታ ተከብሯል። የደብሩ አስተዳዳሪ መልአከ ብስራት ቆሞስ አባ ሀብተ ኢየሱስ ለገሰ፣ የኦስሎ ቅዱስ ገብርኤልና አቡነ ተክለ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳዳሪ የምስጋናና የእንኳን ደህና መጣችሁ መልእክት አስተላልፈዋል። ከሁሉም የኖርዌይ ክፍል የተሰባሰቡ ምዕመናን ባሉበት በዓሉ ተከብሯል። በዓሉ የተከበረው ጃንዋሪ 16 እስከ 17 2016 በኦስሎ ከተማ ማየስቷ ቤተክርስቲያን ነው። በተመሳሳይ በደቡብ ኖርዌይ በምትገኘው ክርስቲያንሳንድ ከተማ ኢትዮጵያውያን የጥምቀት በዓልን በተመሳሳይ ቀን ማክበራቸው ታውቋል። ሶስት ድርጅቶች በውይይት የጋራ አቋም መያዝ አስፈላጊ ነው ሲሉ ገለጹ። ከኦሮሞ ነጻ አውጪ ድርጅት ኦነግ ዶክተር በያን፣ ከኢትዮጵያ ህዝባዊ ሸንጎ ዶክተር አረጋዊ በርሄ፣ ከሞረሽ አማራ ድርጅት ተክሌ ቢሾው ናቸው በውይይት የጋራ አቋም መያዝ አስፈላጊ መሆኑን የተስማሙት። ተዋዮቹ ወያኔ የሁላችንም ጠላት አምባገነን ድርጅት መሆኑን ተስማምተዋል። ልዩነታችን ችግራችን ሊሆን አይችልም ብለዋል። ወደ ስምምነት ለመድረስ መከባበር፣ መደማመጥ አስፈላጊ መሆኑ ተገልጿል። የሶስቱም ድርጅቶች ተወካዮች የትኛውም ድርጅት ቢጠራ ለመወያየትና ለመስማማት ዝግጁ መሆናቸውን ገልጸዋል። ኢትዮጵያ ቀኝ ገዢዎችን አሳፍራ የመለሰች አፍሪካዊት ሀገር መሆኗንና ይህም የሁሉም ብሔረሰቦች የጋራ ትግል ውጤት መሆኑን ተስማምተዋል። በመጨረሻም ወያኔን በጋራ ማስወገድና ለሁላችንም የምትሆን ኢትዮጵያ መፍጠር እንደሚገባ ተስማምተዋል። የሶስቱ ድርጅቶች ተወካዮች ውይይቱን ያካሄዱት ከአዲስ ድምጽ ራዲዮ ጋዜጠኛ ከአቶ አበበ በለው ጋር ነው። ውይይቱ የተካሄደው ጃንዋሪ 22 2016 ነው። የሰማያዊ ስራ አስፈጻሚ በአራት አባላቱ ላይ የተላለፈው የመባረር ውሳኔ ተቀባይነት እንደሌለው አስታወቀ። ውሳኔው ከፓርቲው መሰረታዊ ሐሳቦችና እምነቶች ተቃርኖ የተላለፈ ስለሆነ ተቀባይነት
የለውም ሲሉ ኢንጂነር ይልቃል ጌትነት ለነገረ ኢትዮጵያ አስታወቁ። የሰማያዊ ፓርቲ ስራ አስፈጻሚ በአራት አባላቱ ላይ የብሔራዊ ስነ ስርዓት ኮሚቴ ያስተላለፈውን ከፓርቲው የማሰናበት ውሳኔ እንደማይቀበለው አስታወቀ። የፓርቲው ስራ አስፈጻሚ ጥር 9/2008 ዓመተ ምህረት ከሰዓት በኋላ ባካሄደው ስብሰባ አቶ ዮናታን ተስፋዬ፣ አቶ ኢያስፔድ ተስፋዬ፣ አቶ ዮናስ ከድር፣ አቶ ጋሻለ ላቀላይ የተላለፈው ውሳኔም ሆነ ሂደቱን እንዳልተቀበለውና ውሳኔውን በሰማያዊ ደንብ መሰረት ተግባራዊ እንደማይሆን ተባረሩ የተባሉት አባላትም በሙሉ ኃላፊነታቸው እንደሚቀጥሉ በሙሉ ድምጽ መወሰኑን የሰማያዊ ሊቀመንበር ኢንጂነር ይልቃል ጌትነት ለነገረ ኢትዮጵያ ገልጸዋል። የተላለፈው ውሳኔ የሰማያዊን መሰረታዊ ሐሳቦችና እምነቶች ማለትም ሐሳብን በነጻነት የመግለጽ መብትና የግለሰብን ነጻነት የተጋፋ ስለሆነ ተቀባይነት የለውም ብለዋል ሊቀመንበሩ። አቀራረቡም ሆነ የውሳኔ አሰጣጡ በሰማያዊ ደንብ መሰረት ምልአተ ጉባኤ ሳይሟላና ቃለ ጉባኤ ሳይፈረም የተሰጠ ውሳኔ በመሆኑ ውሳኔው ተቀባይነት የለውም ሲል ስራ አስፈጻሚ በሙሉ ድምጽ መወሰኑን ኢንጂነር ይልቃል አስረድተዋል። ኢትዮጵያ ትክክለኛው ጉዞ ጀመረች ተባለ። በአጭር ጊዜ ኢትዮጵያውያን የነጻነት ታጋዮች ከፍተኛ ድል እያስመዘገቡ ነው። በርካታ ግለሰቦች፣ የፖለቲካ ድርጅቶች፣ የሲቪክ ተቋማትና የሃይማኖት ተቋማት የነጻነት ታጋዮችን አቅጣጫ እያሳዩአቸው ነው። የታየው አነስተኛ ድል የተገኘው ግለሰቦች ህይወታቸውን፣ ጊዜያቸውን፣ ሀብታቸውንና እውቀታቸውን ስለሰጡ ነው። ሁላችንም በተገኘው ድል ልንኮራ ይገባል። የኦሮሞ ወጣቶች በጣም ሊደነቁ ሊመሰገኑ ይገባቸዋል። አምባገነን ወያኔ መራሽ አመራር ማስተር ፕላኑ ሰርጃለው አሰኝተውታል። ይህ ህዝባዊ አመጽ በቁጥጥር ስር ውሏል እያሉ እያሰራጩ ነው። ይሁን እንጂ የህዝቡ ጥያቄ ስር ነቀል ለውጥ ነው። ትምህርት ቤቶች ተዘግተዋል። ወጣቶችም የታሰሩት ይፈቱ ማለታቸውን ቀጥለዋል። ነጻውጪዎቹ ስልታቸውን በመቀያየር ትግሉን ቀጥለዋል። የወያኔ ሀብት የሆኑት የኢፈርት የኢኮኖሚ ኢምፓየር ለምሳሌ ሰላም አውቶቡስ ኢላማ ውስጥ ገብተዋል። በቅርብ ጊዜ ኢትዮጵያ ውስጥ ስለተከሰተው ረሃብና ወቅታዊ ሁኔታ እንዲያስረዱ የአርበኞች ግንቦት ሰባት ሊቀመንበር ዶክተር ብርሃኑ ነጋን የጋበዘው የአውሮፓ ፓርላማ አሁን ለኢትዮጵያ መንግስት ጠንካራ መልእክት አስተላልፏል ሲሉ ይልማ በቀለ የተባሉ ጸሐፊ አስታወቁ። ጸሐፊው በኦሮሚያ ክልል ስለተከሰተው ሰብአዊ መብት ረገጣ በርካታ ጥያቄዎችን ይጠይቃሉ። የተገኘውን ድል እያጣጣም የጋራ ትግሉን እውነተኛ ነጻነት እስከምንጎናጸፍ መቀጠል አለብን ሲሉ ጸሐፊው መክረዋል። ጽሑፉ የታተመው ጃንዋሪ 2 2016 ነው። የአውሮፓ ፓርላማ በኢትዮጵያ የሚካሄደው ሰብአዊ መብት ጥሰት አወገዘ። በአሁኑ ሰዓት በከፍተኛ ሁኔታ እየተፈጸመ ያለውን ሰብአዊ መብት ጥሰት በጽኑ አወገዘ። ባለፉት ጊዜያት ከተባበሩት መንግስታትና ከተለያዩ ድርጅቶች የተሰጡትን ወቀሳዎችና ማስጠንቀቂያዎች ግምት ውስጥ በማስገባት ፓርላማው የሚከተሉት ነጥቦች ላይ አቋሙን ገልጿል። ሜይ 24 2014 የተካሄደው ምርጫና ገዢው ፓርቲ 100% ያሸነፈበት ሁኔታ ትክክል አለመሆኑን፣ የፖለቲካ ፓርቲዎች መንቀሳቀስ አለመቻል፣ ጋዜጠኞችና ብሎገሮች መታሰር፣ የአዲስ አበባን መስፋፋት በመቃወማቸው ከ140 በላይ የኦሮሞ ብሔረሰብ ሰላማዊ ተቃዋሚዎች መገደል፣ በኦሮሞ ተቃዋሚዎች ላይ የሚፈጸሙ ቶርቸር፣ ማሰርና ማሳደድ፣ ዲሴምበር 23 2015 የኦሮሞ ፌዴራሊስት ፓርቲ ምክትል ሊቀመንበር የአቶ በቀለ ገርባ መታሰር፣ ህዝባዊ ተቃውሞ ከ2005 ምርጫ ተቃውሞ ቀጥሎ ትልቁ በመሆኑ የአዲስ አበባ ማስተር ፕላን መስፋፋት ቢቆም ህዝባዊ ተቃውሞ ሊገነፍል ስለሚችል
በርካታ ሰዎች የሞቱበት የአማራና ቅማንት ብሔርን ያጋጨ ችግር በመከሰቱ ኢትዮጵያ የኮንቶኖ ስምምነትን ፈራሚ ሀገር በመሆኗና በአንቀጽ 96 መሰረት ሰብአዊ መብት የማክበር ግዴታ ስላለባት የ2009 ጸረ ሽብር ህግ የመናገር ነጻነትን ለማፈን እየዋለ ስለሆነ የሲቪክ ማህበራት ህግ ድርጅቶች እንዳያድጉ ማነቆ ስለሆነ በህዝብ ብዛት በአፍሪካ ሁለተኛና በከፍተኛ ፍጥነት በማደግ ላይ ካሉ ሀገሮች አንዷ በመሆኗ ህዝብ ብዛት በአፍሪካ ሁለተኛና በከፍተኛ ፍጥነት በማደግ ላይ ካሉ ሀገሮች አንዷ በሂውማን ዴቨሎፕመንት ኢንዴክስ 2014 ከ187 ሀገሮች 173ኛ በመሆኗ ኢትዮጵያ ለድርቅ የተጋለጠች እና በርካታ ሰዎች በምግብ እጥረት የተጎዱባት ሀገር በመሆኗ ኢትዮጵያ ከ700,000 በላይ ስደተኞችን እያስተናገደች ያለች ሀገር በመሆኗ የአውሮፓ አንድነት ኮሚሽን ለኢትዮጵያ ሶስተኛ ከፍተኛ እርዳታ ሰጪ በመሆኑና በየአመቱ ከ1 ቢሊዮን ዩሮ በላይ የሚሰጥ ስለሆነ ፖለቲካዊ፣ ኢኮኖሚያዊና ዲሞክራሲያዊ መረጋጋት በኢትዮጵያ ለአካባቢው መረጋጋት ወሳኝ በመሆኑ ኢትዮጵያ በጸረ ሽብርና ሰላም ማስከበር ተባባሪ ሀገር በመሆኗ አንደኛ በአማራና ኦሮሚያ ሪጅን ለተከሰተው ችግር የተሰማንን ጥልቅ ሀዘን እንገልጻለን። ሁለተኛ ሰላማዊ ሰልፍ የዲሞክራሲ አንዱ ክፍል ስለሆነ እንዳይከለከል ያለ አግባብ በሰልፈኞች ላይ የተካሄደው ግድያ በገለልተኛ ወገን እንዲጣራ፣ ሶስተኛ ነጻና አሳታፊ የፖለቲካ መድረክ እንዲፈጠር፣ ሀሳብን የመግለጽ መብት ለአንድ ማህበረሰብ ቁልፍ በመሆኑ የሰብአዊ መብት ጥበቃ ድርጅቶች በተደጋጋሚ ኢትዮጵያ ውስጥ ስለሚፈጸመው የመብት ረገጣ ያቀረቡት ሪፖርት በጣም ያሳስባቸው መሆኑን የሚሉትንና በአጠቃላይ 15 ነጥቦችን ያካተተ ሀሳቦችን አቀርበዋል። Mr. Sebastian, the floor is yours. Muchas gracias, señor presidente. Thank you very much, President. First of all, I would like to say that we should be pleased with ourselves with the consensus that backs this resolution. This is a long and complex resolution, which is inevitable when we talked about Ethiopia. The starting point is very clear. What we want to denounce here is the government crackdown on peaceful protests of pastoralists and farmers that were protesting because the government was trying to change the borders, the municipal borders of Addis Ababa. And this change would have had a huge impact on their lives, but these peaceful protests were repressed very violently, and apparently more than 140 people died. የዓለም ኢኮኖሚ ፎረም አመታዊ ስብሰባ በመካሄድ ላይ ነው። 15,000 ተጽዕኖ ፈጣሪ ሰዎች ከዓለም ዙሪያ ይሳተፋሉ። ኮንፈረንሱን ፖለቲካዊ፣ ቢዝነስና ሌሎች ለዓለም ጠቃሚ የሆኑ ጉዳዮችን ይዳስሳል። የኮንፈረንሱ ዋና አላማዎች ዓለም አቀፋዊና ክልላዊ አጀንዳዎች መስመር ማስያዝ ነው። መስመር መያዝ ካለባቸው ጉዳዮች አንዱ ኢንዱስትሪ ነው። ከአጀንዳዎች አንዱ ነገን መቀየር ወይም መጪውን ጊዜ ብሩህ ማድረግ የሚል ይገኝበታል። አራተኛው የኢንዱስትሪ አብዮት ኢንዱስትሪንና ማህበረሰቡን እንዴት መለወጥ ይችላል የሚለው አንዱ ርዕስ ነው። ቴክኖሎጂ የሰውን አእምሮ ለመቆጣጠር ምን ያህል ይቀረዋል? ቴክኖሎጂ የሰውን አእምሮ መቆጣጠር ሲችል የዓለምን ኢኮኖሚ እንዴት ይቀይረዋል የሚሉት ዋና ዋና ርዕሶች ናቸው። ዳርፓ የተባለው ድርጅት የወታደሮችን አእምሮ ከኮምፒውተር ጋር ማገናኘት የሚያስችለው ቴክኖሎጂ አሳይቷል። አሜሪካ ያለ ሹፌር የሚንቀሳቀሱ መኪናዎችን ስራ ላይ ለማዋል ለሚቀጥሉት 10 አመታት 10 ቢሊዮን ዶላር መድባለች። ሹፌር አልባ መኪናዎች አደጋን በ94% ይቀንሳሉ። ሰላም ምንድነው? ጦርነት ምንድነው? ድንበሩ የት ነው? የሚሉትን ጥያቄዎችን ኔቶ አብራርቷል። የቀድሞው የኖርዌይ ጠቅላይ ሚኒስቴር የነበሩትና ያሁኑ የኔቶ ሴክሬታሪ ግሎባል ሴኩሪቲ ላይ ማብራሪያ ሰጥተዋል። አሜሪካ በ2016
አክራሪነትንና የአየር ንብረት ለውጥን መዋጋት ላይ ትኩረት ትሰጣለች። ፎረሙ በርካታ ጉዳዮችን በማንሳት ላይ ይገኛል። ኮንፈረንሱ የሚካሄደው ከጃንዋሪ 20 እስከ 23 2016 በዳቫስ ኮሎስትሮስ ስዊዘርላንድ። ተመልካቾቻችን ለዚህ ሳምንት የነበሩ ዜናዎች እነዚህ ነበሩ። በሚቀጥለው ሳምንት በሌላ ዜና እስከምንገናኝ ከቀሪ ፕሮግራማችን ጋር መልካም ቆይታ።